ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን። ቦይንግ ለ737 ማክስ አውሮፕላን አደጋ ተጎጂ ቤተሰቦች የ$100 ሚሊዮን ድጋፍ ይፋ አደረገ። የአሜሪካው ቦይንግ ኩባንያ በቦይንግ 737 ማክስ 8 አውሮፕላን አደጋ ተጎጂ ቤተሰቦች የ$100 ሚሊዮን የአሜሪካን ዶላር ድጋፍ እንደሚያደርግ ገልጿል። ቦይንግ ኩባንያ በኢትዮጵያ አየር መንገድና በኢንዶኔዥያ ላየን ኤር ባጋጠመው ሁለት የአውሮፕላን አደጋዎች ህይወታቸውን ላጡ የ346 ሰዎች ቤተሰቦች እና ተጽዕኖ ለደረሰባቸው ማህበረሰቦች መደገፊያ የሚሆን መሆኑንም አስታውቋል። የገንዘቡ ድጋፍ በሚቀጥሉ በርካታ አመታት የሚሰጥ መሆኑን ያስታወቀው ቦይንግ ገንዘቡን ጉዳት የደረሰባቸው ቤተሰቦችና በአደጋው ጫና የደረሰባቸው ማህበረሰቦች የትምህርት ወጪና ኑሮ ለመደገፍ ይውላል ተብሏል። ድጋፉም ከመንግስት ባለስልጣናትና የግብረሰናይ ድርጅቶች ጋር በመተባበር ለተጎጂ ቤተሰቦች እንደሚደርስም ነው ኩባንያው ያስታወቀው። ቦይንግ የገንዘብ ድጋፉን ይፋ ያድርግ እንጂ የተጎጂ ቤተሰቦች ጠበቆች ግን የቦይንግን እንቅስቃሴ ተቃውመውታል። መቀመጫውን አሜሪካ ቴክሳስ ያደረገውና የተወሰኑ የተጎጂ ቤተሰቦችን የወከለው ጠበቃ ኖሚ ሁሴን ቦይንግ ይፋ ያደረገው ገንዘብ በአደጋው ምክንያት የተጎዱ ቤተሰቦችን አይክስም ብለዋል። አሁን ባለው ሁኔታ በርካታ ቤተሰቦች የገንዘብ ካሳ አይደለም የሚፈልጉት ከአደጋው ጀርባ ያለውን እውነታ እንጂ ያሉት ጠበቃው ቦይንግ ግን በገበያው ላይ የነበረውን ሽያጭ ወደ ነበረበት ለመመለስ በማለት ድጋፉን ማድረጉን አስታውቀዋል። ጠበቃ ኖሚ ሁሴን 7 የተጎጂ ቤተሰቦችን በመወከል በቦይንግ ላይ ክስ ያቀረቡ ሲሆን ክሶቹ እስከ 276 ሚሊዮን የአሜሪካን ዶላር ካሳ የሚጠይቁ መሆናቸውንም አስታውቀዋል። እስካሁን ባለው ሁኔታ ከ50 በላይ ተጎጂ ቤተሰቦች በቦይንግ ላይ የክስ ፋይል መክፈታቸውን ነው ጠበቃው አያይዘው የገለጹት። ዓለም አቀፍ ተንታኞች በበኩላቸው የሁለቱ አደጋዎች መነሻ የቦይንግ የሶፍትዌር ችግር ከሆነ ቦይንግ ለእያንዳንዱ ሟች ቤተሰብ $1 ሚሊዮን ካሳ መክፈል ይጠበቅበታል ብለዋል። ባሳለፍነው መጋቢት ወር ላይ ንብረትነቱ የኢትዮጵያ አየር መንገድ የሆነ ከአዲስ አበባ ወደ ናይሮቢ መብረር ላይ የነበረ ቦይንግ 737 ማክስ 8 አውሮፕላን ተከስክሶ የ157 ሰዎች ህይወት ማለፉ የሚታወስ ነው። በተመሳሳይ በጥቅምት ወር ላይ የኢንዶኔዥያው የላየን አየር መንገድ ንብረት የሆነው ቦይንግ አውሮፕላን ተከስክሶ 189 ሰዎች ህይወት አልፏል። እነዚህን ሁለት አደጋዎች ተከትሎ በዓለም አቀፍ ደረጃ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ እንዲታገዱ መደረጉ የሚታወስ ሲሆን አውሮፕላኖቹ መቼ ወደ በረራ ይመለሳሉ የሚለውም እስካሁን አልታወቀም። በሌላ ዜናም ፌስቡክ በአማርኛ የሚጻፉ የጥላቻ መልእክቶችን ለመቆጣጠር እንዲያመቸው ትንቢት የተባለች ኢትዮጵያዊ መቅጠሩን አስታውቋል። ትንቢት ለመጀመሪያ ጊዜ ከፌስቡክ ካምፓኒ በዱብሊን አየርላንድ የአብረን እንስራ ጥያቄ በቀረበላት ወቅት እኔ ኢትዮጵያ ተወልጄ ያደኩ ነኝ፣ በዛ ላይ የምሰራው በህፃናትና ሴቶችን በሚመለከት ጉዳይ ነው፣ ከነሱስ ጋር ምንድነው የምሰራው በማለት በወቅቱ ግራ መጋባቷን ገልጻለች። ሆኖም የቀረበላትን የሥራ አይነት የተሰጣት ኃላፊነት ለሀገሯም ወገኗም ጠቃሚ ሆኖ በማግኘቷ ሳታቅማማ ስራውን መቀበሏን ገልጻለች። ትንቢት በመጨረሻም የፌስቡክ ማህበራዊ መገልገያ ተጠቃሚዎች ምቹ እንዲሆን የበኩሏን ድርሻ እንደምታበረክትም ቃል ገብታለች። ለትንቢትም መልካም የሥራ ዘመን እንዲሆንላት እንመኛለን። በተያያዘ ዜናም በአሜሪካ የጥላቻ ንግግር የሚያሰራጩ ኢትዮጵያውያንን በህግ ተጠያቂ ለማድረግ እንቅስቃሴ መጀመሩን የኢትዮጵያ አሜሪካውያን የዜጎች ምክር ቤት አስታውቋል። ቢቢሲ ያነጋገራቸው የምክር ቤቱ ህዝብ ግንኙነት አቶ አምሳሉ ጸጋዬ ወንድሙን በማጣላት ብሔር ከብሔር በማጋጨት እንደ ሀገር ለመቀጠል ፈታኝ ሆኗል። ይህንን የሚያደርጉ ግለሰቦችን ለማስተማር ብዙ እየተሞከረ ቢሆንም ነገሩ ከቁጥጥር ውጪ የሆነ ስለመጣ ምክር ቤቱ ግለሰቦቹን ወደ ህግ ለማቅረብ መዘጋጀቱን ይናገራሉ። እርሳቸው እንደሚሉት በአሜሪካ የጥላቻ ንግግር በሌላ ማህበረሰብ በማሰራጨት ሞትና መፈናቀልን ማስከተል በህግ እንደሚያስቀጣ ይገልጻሉ። በዚህ ረገድ የሚጠቅሱት ፈርስት አሜንድመንት የተሰኘው የአሜሪካ ህግን ነው። እሳቸው እንደሚሉት ምንም እንኳን በፈርስት አሜንድመንት የመናገር ነጻነት የተጠበቀ ቢሆንም በዚህ ህግ ላይ በመናገር ነጻነት የማይካተቱ ድርጊቶች ተዘርዝረው ይገኛሉ። ግድያ፣ ዛቻ፣ ማስፈራሪያ ብሔርን ከብሔር ማህበረሰብን ከማህበረሰብ የሚያጋጭ ከሆነ የጥላቻ ንግግሩ ያስከተለውን የጉዳት መጠን ተለይቶ ግለሰቦቹን ተጠያቂ ለማድረግ ይቻላል ይላሉ አቶ አምሳሉ። የህግ ሂደቱን የሚከታተል የጠበቆች ቡድን ያለ ሲሆን በአሜሪካ የሚኖሩ ኢትዮጵያውያን ማስረጃዎችን በማቅረብ የጥላቻ ንግግርን የሚያሰራጩ ህግ ፊት እንዲቀርቡ እንደሚያደርጉም ያክላሉ። አብዛኞቹ እዚህ የሚኖሩ ለአገር የሚያስቡ ናቸው። ነገር ግን የመጡበት ማህበረሰብ በመርሳት ያ ማህበረሰብ ቢፈርስ ደንታ የሌላቸው ጥቂቶች አሉ የሚሉት አቶ አምሳሉ በህጉ መሰረት ቅጣቱ ከእስር ወደ አገር ተጠርንፎ እስከመመለስ የሚያደርስ እንደሆነ ይናገራሉ። በህጉ መሰረት ጥላቻን መንዛት፣ የግድያ ዛቻና ቅስቀሳ፣ የወሲብ ፊልም ወንጀል ለመፍጠር መደራጀትን መሰረት ያደረገ ቅስቀሳን የሚያደርግ ከተጠያቂነት እንደማያመልጥ ያስረግጣሉ። እርሳቸው እንደሚሉት እንቅስቃሴው አሜሪካን ሀገር ብቻ ለሚኖሩ ትውልደ ኢትዮጵያውያን የመኖሪያ ፈቃድ ያላቸው ኢትዮጵያውያንን ትኩረት ያደረገ ነው። ይሁን እንጂ በሌላ ሀገራት የሚኖሩ ኢትዮጵያውያን ተመሳሳይ እንቅስቃሴ እንዲያደርጉ እየተነጋገሩ መሆናቸውንም ገልጸውልናል። ጉዳዩን በተመለከተ ከኢትዮጵያ መንግስት ጋር ንግግር አድርገው እንደሆነ ጥያቄ ያነሳንላቸው አቶ አምሳሉ ምንም ምክክር ሆነ ንግግር አላደረግንም በማለት የዜግነት ግዴታቸውን ለመወጣት ብቻ እንቅስቃሴውን እንደጀመሩ ነግረውናል። ከምክር ቤቱ ጋር ግንኙነት ባይኖራቸውም በሚኖሩበት ሚኔሶታ ግዛት ተመሳሳይ እንቅስቃሴ ማድረግ እንደጀመሩ የነገሩን ደግሞ የአንድ ጥብቅና ቢሮ ባልደረባ የሆኑት አቶ ነጋሳው ዱዱቤ ናቸው። እርሳቸውም ከአቶ አምሳሉ ጋር ተመሳሳይ ሐሳብ ነው ያላቸው። ፈርስት አመንድመንትን ጠቅሰው የጥላቻ ንግግርን የሚያሰራጩ ከህግ ፊት ማቅረብ እንደሚቻል ያረጋግጣሉ። በአሜሪካ የመናገር ሐሳብን በነጻነት የመግለጽ መብት ለብዙ ዘመናት የተከበረ ነው። ይሁን እንጂ ፈርስት አመንድመንት ላይ የተወሰኑ ገደቦች አሉበት ይላሉ። ከነዚህ መካከል የሐሰት ንግግር፣ ስም ማጥፋት፣ ለወንጀል የሚያነሳሱ ንግግሮች፣ ወደ ኃይል ተግባር የሚያነሳሱና የሌላው መብት የሚጥሱ ንግግሮች በህጉ ተገድበው ይገኛሉ። ተጽዕኖው ኢትዮጵያ ውስጥ በሚታይ ድርጊት ግለሰቦችን አሜሪካ ላይ ፍርድ ቤት ማቅረብ የሚያዋጣ ክርክር ነው ወይ ስንል የጠየቅናቸው አቶ ነጋሳ የጁሪስዲክሽን የፍርድ ቤቶችን የማየት ስልጣን ጉዳይ አከራካሪ ነው። ነገር ግን ተሶ ፍርድ ቤት ከቀረበ በኋላ መከራከር ይችላል፣ ውጤቱ ኢትዮጵያ ነው ብሎ መከላከል ይቻላል ሲሉ ይህ በፍርድ ሂደት እንደሚታይ ይናገራሉ። ከዚህ ባሻገር አብዛኛው ኢትዮጵያዊ የሚኖረው ጥገኝነትን ጠይቆ በመሆኑ ይህንን ከሚቆጣጠረው አሜሪካን ኢሚግሬሽን ሰርቪስ በክስ ሂደቱ ሊካተት እንደሚችል ይናገራሉ። እንደ ኢትዮጵያውያን አገሪቷ ወደ ፍቅርና ሰላም እንድታመራ የሞራል ግዴታ አለብን የሚሉት አቶ ነጋሳ ነገሩን ወደ ህግ ከመውሰድ ይልቅ የሚያዋጣው የኢትዮጵያን ደህንነት ግድ እንደሚለው ዜጋ መመካከር ነው ይላሉ።